ምንድናቸው በፍቅር ላይ አብረን ስንሆን በተለይ ከዛም አልፎ ወደ ትዳርም ሲገባም ጭምር ሊደረጉ ብዙ የሚደረጉ የሚገባቸው ብዙ ነገሮች አሉ አይደለም አንድም ብዙ ጊዜ ሰዎች ለም እንዲለያዩ ምክንያት የሚሆነው በተለይ ከተጋቡ በኋላ ደግሞ ብዙ ነገሮች እየቀነሱ ይመጣሉ አዎ ያልክ አይደለምና እነዚህ መልከ ምን ለካባቸው ነገሮች ናቸው እሺ ስለዚህ ቁጥር 1 እንግዲህ ለወንዶችም ለሴቶችም ነው ማውራው ለሁለቱም ለጥንዶች በጋራ ነው እየራሳቸውን መያዝ ይችላሉ ከዛም ማንዳቸውን ያንዳቸውን ቢያርሙ ጥሩ ነው አይ ግድ የለም ሁሉም የራሱ ይዞ ያርማ እሺ አንደኛው ከስራ ሲመለሱ ወይ ከሆነ ቦታ ተለያይተው ሲመለሱ ስትመለሱ ትተቃቀፋላችሁ ወይ በደም ተሳስማችሁ እንኳን ደህና መጣሽ ቀኑ እንዴት ነበር በቃ በደም ተቃቅፎ ሰላም መባባል አለ አይደል እንደሱ ታደርጋላችሁ ወይ ነው አንደኛው ጥያቄ ብዙ ጊዜ በቃ መጀመሪያዎቹ ፍቅር ቀናት ላይ ጊዜያት ላይ ምታረጋው በቃ መሰለቻቸት ወይም ደግሞ በቃም ከዚህ በኋላ አብረን እንሚል ነገር ይመጣና ብዙ ጊዜ ሰዎችን ላይ ይሉታል ግን ደግሞ በጣም ወሳኝ ነገር ነው ልክ እንደ ሁሉ ጊዜው እንደ በፊትም እንደምታደርገው ሳድር እንደነበረው ደና ዋልሽይ እንዴት ነው ስራ እንዴት ነበር አዎ በደንብ አድርጎ አቅፎ ሰላም ማለት ያስፈልጋል ይሄ ለሚስት ብቻ ሳይሆን ወንዱ ከሆነ ለልጆችም ጭምር መሆን ያለበት ነገር ነው እንጂ ዝም ብለ ተኮሳትረ ደሞ አቤት መጣሽ ደሞ ዞረሽ ደሞ መጣሽ የሚል ስሜት ማሳየት የለብህም ምንድነው ቤቱ ባዶ የሚበላል ተዘጋጀም እና ምትል ከሆነ አዎ ስለዚህ ያስፈልጋል ይሄን ታደርጋላችሁ ወይ ነው ያንተ ያ ኤክስ አርግልሃል ብዙ ጊዜ ስለማይ ያንተን ጉዳይ የኔኑ ኤክስ ሆኗል እሺ ሌላኛው ይሄ ቤት ውስጥ ነው በተለይ ትዳር ላይ ላሉት በጣም ይሆናል የየራሳችሁን ነገር ታረጋላችሁ ወይ እና በነጻነት ደግሞ ይሄ እንግዲህ ሁሌ አይደለም ግን ጊዜ ደግሞ ያስፈልጋል ለምሳሌ የሆነም ማንበብ የምትፈልገው ማንበብ ትወዳለህ እንበል ስለዚህ የሆነ ማንበቢያ ክፍል ይኖርሃል ወይም ደግሞ የሆነ ቦታ ላይ ቁጭ ብለ ሶፋ ላይም ቁጭ ብለ ታነባለህ ወይ በተመሳሳይ ሰዓት ደግሞ እሷ ሌላ ነገር ልትወድ ትችላለች ስለዚህ እሷም ደግሞ የራሷን የምትወደውን ነገር ታደርጋለች ወይ በቃ ያንን የራሷን ነገር ለማድረግ ጊዜ ትሰጣታለህ ወይ ነጻነት አለ ወይ አንተስ ጊዜ አለ ወይ አዎ ይሄንን ምናልባት ልጆች ሲተኙ ልታደርገው ትችላለህ ወይ የሆነ ነገር ብቻ የራሳችሁ ግን የተለያየ ጊዜ ያስፈልጋችኋል ቤት ውስጥ ለምታደርጓቸው ነገሮች እና ምንድነው አንቺ ዘኔ ቁጭ ብዬ ነው እንዴ ምታነቢው ነይ ይሄ እንደዚህ ብሎ ነገር አይሰራም ማለት የለብህ ማለት ነው ለሁሉም ጊዜ አለው ስለዚህ እንደዚህ አይነት ለምትፈልገው ነገር በነጻነት ማድረግ ትችላለህ ወይ ነው እሷ እየፈጋች አንተ ቁጭ ብለህ ብታነብ ማለት እኮ ምንድነው የግድ ሁሌም በቃ እሷ እየሰራች አንተ ንባብ ላይ ትሆናለህ ማለት አይደለም የማገዝ ልምዱ ሊኖርን ይገባል እሱ እንዳለ ሆኖ ግን ደግሞ የራሳችንን ምናደርጋቸው ነገሮች ደግሞ በነጻነት ማድረግ አለብን ነው እሺ ሁለታችን ሁሉ ፋታ ምትነሳ አይነት ሰው መሆን የለብህም ማለት ነው እሷንም መንሳት የለብህም እሺ ራይት ሌላኛው ራይት ሌላኛው ደግሞ ያልተጠበቀ መልካምነት አለ ወይ ታደርጋለህ ወይ አንቺ ታደርጊያለሽ ወይ ለምሳሌ እሷ ለምሳሌ ምን ታደርግ ትችላለች አላልካትም ግን በቃ ሸሚዝህን በቃ ይሄን ሸሚዝ ነገ ማድረግ አለብህ በጣም ወዶ ሸሚዝ ነው ይሄ አምርብሃል ብላ ተኩሳ ታስቀ ራሷ ተኩሳ ይተኩሰውም ይያለም ጭምር ማለት ነው ታዘጋጅልሃለች ይሄ እንግዲህ በየቀኑ ምታደርገው አይደለም ብላ በአመት አንዴም ሊሆን ይችላል እሱም ደግሞ ቤት ገብቶ ምሎ ወጥቶ የሆነ የምትወደው ቸኮሌት ሊኖር ይችላል ወጥቶ ሄዶ ይዞ ሊመጣ ይችላል
ያንን ማለት ነው። ስለዚህ አሁን ጥቃቅን ነገሮች ይመስላሉ ግን ትልቅ ዋጋ ያላቸው ናቸው። አዎ የሆነ ፍቅር የሚገለጽባቸው ናቸው ዞሮ ዞሮ። ስለዚህ እንደዚህ አይነት ያልተጠበቁ ነገሮች በየራሳችሁ መንገድ ምታደርጓቸው አሉ ወይ? በቃ አንዴ ኩስ አታስቡ ነው ምታደርገው። በቃ የሆነ በቃ ያነሳሳህና ቆይ ይሄን አድርግ ይሄን ላድርግ ይሄን ይዤ ልምጣ ይሄን ላድርግ እዚሁ እንደዚህ የምትለው ነገር አለ። እና እንደዚህ አይነት ልማዶች አላችሁ ወይ ነው? ካለ በጣም ጥሩ ነገር ነው። ከሌለም ደግሞ ይለያያሉ ማለት አይደለም ደግሞ በዛ እንዳታስብ። አንድ ቀን አርጋ አታቀምለህ ደግሞ ተለያይተናል ብለህ ቴክስት እንዳታረግ ችግር የለም ራይት አርጋለሽ። ሌላኛው ደግሞ ትደማመጣላችሁ ወይ ነው? በቃ እሷ የልቧን ትነግራለች የሆነውን ነገር ዝርዝር፣ አንተም ደግሞ ትነግራታለህ። ለመስማት ምን ያህል ዝግጁ ነህ? እሷስ ትሰማለች ወይ ነው? በጣም መደማመጥ በጣም ወሳኝ ነገር ነው። እና ገና አንተ ልትነግራት ጀምረህ የመስራ ቤቱን የሆነ የደረሰብን ያጋጠመን ጉዳይ በቃ መስማት ያለ መፈለግ ታሳያለች ወይ? በቃ ወይ ወሬውን መቆረጥ ወይ ሌላ አጀንዳ መጀመር ወይ በቃ ባክ ቴሌቪዥኑን ይበቃቶ ትልት ይችላል። ድምጽ ጨምርበት ቴሌቪዥን። አዎ ቆይ አንተ ልጄ መስራ ቤት ተጣጣ ያልቅ ድምጽ አርግበት እሱን እንዳታስመልጠኝ ድራማውን ልትልት ይችላለች። በርግጥ በድራማ ሰዓትም አንተ አታወራ። እሺ ግን ቢያንስ እንደዛ የምትደማመጡበት ነገር ቢኖር ጥሩ ነው። ስለዚህ ምን ያህል ትደማመጣላችሁ ነው? ራይት ኤክስ ሌላኛው በጣም ቀላል ነገሮች የሞኝ የሆኑ ነገሮችም ጥንዶች ያደርጋሉ። በወሬ መሃል ሊሆን ይችላል ወይም ሲቀላለዱ ሊሆን ይችላል ይሆናል አይደል? ለምሳሌ የሆነ ትራሱን ሊደብቅባት ይችላል አለ አይደል? የሆኑ ቀላል ያሉ የሞኝ የሚመስሉ ነገሮች አሉ። ግን በቃ የጓደኝነት የፍቅር የሚያጠብቁ ነገሮች ናቸው። እንደዚህ አይነት ልማድ ያላችሁ ሰዎች ረጅም ጊዜ በፍቅር አብረው ይቆያሉ እና በጋራ ምታረጓቸው ለሌሎች ማትነግሯቸው እንደዚህ አደረገ የማትለው አለ አይደል? ቤት ውስጥ የሚቀር ግን ደግሞ ሁለታችሁንም የሚያዝናና የሞኝ ነገሮች ማድረግ በጣም ጥሩ ነገር ነው። እንደዚህ የሚያደርጉ ሰዎች አሁንም ረጅም ጊዜ አብረው ይቆያሉ እና ይሄ ነው አይባልም የሞኝ ነገር። በርግጥ አንተ ብዙ ታውጣ ይችላል እንደዚህ ነገሮች የሞኝ ነገር ሲሆን ስለዚህ ያለኝ ማለት ነው። እሺ ስለዚህ ይሄ እዚህን ራይት ሰጥቻለሁ አብዛኛው በዚህ ስለምታሳልፉት። እሺ ግን ደግሞ በቁም ነገር ጊዜም በጣም ቁም ነገረኞች ናቸው። ለምሳሌ የሆነ የደረሰባትን ወይ ያሰበችውን ነገር በደንብ ትነግራለች ወይ? በቃ የቁም ነገር ጉዳይ እንደዚህ በቃ ይሄን ስራ ትቸው በቃ አሁን እንዴት ነው መልቀቅ ያስከብች ያኛውን ስራ ብጀምር ወይ እንዲህ የተባለ ነው። ግን ደግሞ ያንንም ባላገኝም ሪስክ አለው እንደዚህ ሚል በጣም የህይወት ጉዳይ ወሬዎች ትነጋገራላችሁ። ምን ያህል ትነጋገራላችሁ ነው ይሄ በጣም ወሳኝ ነገር ነው። ከሌሉ ካሁን ካነሳናችሁ ነው የበለጠ ከፍ ያለ ዋጋ የሚሰጠው ነው። ይሽከራደም ግን ራይት ነው አይ እና ይሄ በጣም ወሳኝ ነው። ሌላኛው ነገር ቀን እሷም ስራ ነች አንተም ስራ ነህ እንበል ወይ አንዳቸው ቤት ሊሆኑ ይችላሉ፣ ግን ትጠያየቃላችሁ ወይ? ቴክስት ትደራረጋለህ ወይ? ትደዋወላለህ ወይ? ያ ማለት የቁጥጥር ነገር ሳይሆን አለሁልህ አይነት ስሜት የሚፈጥር ማለት ነው። ፎቶዎች መላላክ ሊሆን ይችላል፣ ስለ ልጅ ማውራት ሊሆን ይችላል። ልጃችን እንደዚህ ያደረገ ወይም ደግሞ እንደዚህ ሆንኩኝ፣ እንደዚህ አይነት ነገሮች በጣም ጥሩ ናቸው። ስለዚህ በቃ ስራ ሄዳለች የራሷ ጉዳይ ብለ ነገር አለሙን ረስተ ማታስት መጣገኛ ታለ በኋላ ከስራ ስትወጣ ከሆነ ትዝ የምትልህና ቴክስት የምታደርገው ወይም የምትደውልላት የት ነሽ ብለህ የምትደውል ሳይሆን ቢያንስ እንደዚህ በቀንም የምትጻጻፍ የምትደዋወል መሆን አለብህ። ያም በጣም ጥሩ ነው። ሌላኛው ስምንተኛው ጉዳይ ስለ ፍቅር ስለ መፈቃቀራችሁ ወይም አንተ ለሷ ስላለህ ስሜት ምን ያህል ትነግራታለህ ትነጋገራላችሁ ነው። እወድሻለሁ እወድሃለሁ የግድ ያስፈልጋል አይደል? ከዛ በተጨማሪም ግን በቃ አለፍ አለፍ እያልክ የሚሰማህን ስሜት በቃ በጣም የልጆቼ እናት ስለሆንሽ በጣም ኮራብሻለሁ ወይም እንደዚህ የምታደርጊ ስለሆነ ደስ ይለኛል እንዲህ ስለምታደርግ እወድሃለሁ እንደዚህ የሚሉ ተጨማሪ ነገሮች ካፋችን ይወጣሉ ወይ ነው።
ብዙ ጥንዶች ላይ በተለይ ከገፋ በኋላ እንዳልኩ ችግር አለ። እንኳን አሁን እንኳን እንደዚህ አይደለም ወዳለው ወድሻለው እንኳን ብዙ ጊዜ ይረሳል። አዎ። ስለዚህ እንደዚህ አይነት ቃላት እንደጋግማለን ወይ ካፋችን ይወጣሉ ወይ? ከሷም ከሱም በኩል ማለት ነው። ካለ ራይት ካለ ሲታረም አዎ ያ ሁሉም እንግዲህ ካለለም መሻሻል የሚችሉ ነገሮች ናቸው። አዎ። ይዳብሩ የሚችሉ ባህሪያቸው ናቸው። ያደረክ ቀስ ያልክ ታዲያ እንጂ አሁን ብለህ ማታቆን በአመትህ እኮ በጣም ነው መኮራብሽ የልጆች እናት ስለሆንሽ ስትል ይሆነ ሊያስደንግጥ ይችላል። ደሞ ዛሬ ምን አገኘ? ደሞ ምን ፈልገ ነው? አዎ ቀስ ያልክ ያለሳለስ ትገባለህ ማለት ነው። እሺ እንዳታ ዘንበው ባንዲ ሁሉን ማስረውንም ባንዲ። እሺ ሌላኛው ዘጠነኛው ጉዳይ ደግሞ ይሄም በቃ ቀኗን ብሩህ ለማድረግ እሷም ያንተን ቀን ብሩህ ለማድረግ ይሆን አንዳንድ ነገሮችን ትሰራላችሁ። ለምሳሌ በጣም በቃ ጸጉር ቤት መሄድ ፈልጋል ሊሆን ይችላል። ስለዚህ አንተ ጸጉር ቤት ቦታ ልታስይዝላት ትችላለህ፣ ደውለህ ሊሆን ይችላል። ወይም ደግሞ በቃ ሰዓት ደርሶባት ጸጉር ቤት ሄዳ ሊሆን ይችላል፣ ፈጥና ቁርስ ሰዓት በላ ሄዳ ሊሆን ይችላል፣ ቁርስ ይዘህላት ልትሄድ ትችላለህ። ይሄ በቃ ቀኗን መልካም ምታረገው ነው። ቅዳሜ ከስራ ማትሄድ ከሆነ ወይ እሁድ አልጋ ላይ ባለችበት በተኛችበት ሻይ ዘላት ትይት ይችላል ወይም ቁርስ ሊሆን ይችላል። እንደዚህ ብቻ ቀኑን ጥሩ የሚያደርግ ነገር መፍጠር መቻል አለብህ። እሷም ብትፈጥር ጥሩ ነው። እንደዚህ አይነት ነገሮች ይደረጋሉ ወይ ነው የሆነ በጣም የሌለ የፍቅር ፊልም ሆነ አይደል? ለይሁን ይችላል። እዛ ላይ ራሱ አይታይም የፍቅር ፊልም ግን አለ፣ ብዙ ሰዎች ያደርጋሉ። ይሄን ብታደርግ ጥሩ ነው፣ የጨመረ ነው የሚሄደው። አዎ። ሌላኛው ጉዳይ ደግሞ በጋራ ሆነ የሚያዝናኗችሁ ነገሮች በጣም ቀላል የሆኑ ነገሮች ቤት ውስጥ አሉ ወይ? ውጭም ሊሆን ይችላል። ለምሳሌ ቴሌቪዥን ላይ የጥያቄና መልስ ፕሮግራም ሊሆን ይችላል የምትከታተሉት። አዎ ሁለታችሁም። አዎ አንተ አንደኛውን ቡድን ትይዛለህ፣ እሷ ያኛውን ቡድን ይዛል፣ ትፎካከሩት ትችላላችሁ። አፋን ነው መመለስ ማለት ነው። ስለዚህ የመዘገባችሁም ሊሆን ይችላል። ከዛ በቃ እኔ ዛሬ እኔ ነኝ ያሸነፍኩት ተሸነፈሻል ልትል ትችላለህ። እንደዚህ አይነት ነገሮች የሆነ ሁለታችሁን የሚያቀራርብ ነገር አላችሁ ወይ? በየቀኑ የሚደረጉ ነገሮች። አዎ። ስለዚህ ይሄም በጣም አንድ ጥሩ ነገር ነው ማለት ነው። በጣም ጥሩ ነው። ቴሌቪዥን ይሆናል፣ የሬዲዮ ጉዳይ ሊሆን ይችላል፣ ሙዚቃ ሊሆን ይችላል። አዎ። እየተደዋወልክ በቃ ያ እንደዚህ እንደዚህ እኮ እየቀረበ ነው ሬዲዮ ላይ ሲስሚው። አዎ። በኋላ እንጠያይቃለን። አንቺ አይደለም ብለሽኛል፣ እኔ ደግሞ ነው ያልኩ ነበር ባለፈው ስሚውና በኋላ እንከራከራለን። እንደዚህ ነገር አለ። በቃ የሚያቀራርቧችሁ ነገሮች ናቸው። አስሩ እነዚህ ናቸው፣ ይታረማሉ። የመጨረሻን እንደ ምርቃት መላፋትም ነጥብ የሚያሰጥ ጉዳይ ነው። መላፋት ሲባል እስክትሰባበር ድረስ ተንከባለል አይደለም፣ ግን መላፋት ሲባል ለምሳሌ ሶፋ ውስጥ በቁጭ ብላችሁ ቴሌቪዥን እያያችሁ በቃ በጣም ተቃቅፎ መቀመጥም ሊሆን ይችላል። ዝም ብሎ ጸጉር አልታሽ ትችላለህ፣ ወይም ደግሞ በትራስ መወራወርም ሊሆን ይችላል። እንደዚህ ነገሮች ብቻ ይሄ መተቃቀፍ ያለውን ግንኙነት ያጠነክረዋል። በጣም መቀራረብን ያመጣል። ስለዚህ ይሄም አንድ ነጥብ የሚያሰጥ ጉዳይ ነው። ሲደረጋል ወይ ነው አንተ ትንሽ ከመተቃቀፍም ከፍ ያለ የጉልበት የምትጠቀመው ነገር አለ። እንደዛ አይደለም። ከ11 አግኝቻለሁ። ጥሩ ነው። አድማጮችም ራሳቸውን አሁን በቃ አንተ ፍቅር አይሆንም፣ ምክንያቱም ከ11 ካመጣ ችግር አለ ማለት ነው። አንደኛው ምርቃት ነው ያመጣው አንተ። እሺ ችግር አለ ቦነስ አይደል እንዴ? አዎ። ስለዚህ ከነዚህ ውስጥ እንግዲህ 7 ያገኙ በጣም ጥሩ ላይ ነው ያሉት ማለት ነው። አዎ። ከዛ በላይ ከሆነ ምንም አይደለም፣ በጣም ጥሩ ነው። ከዛ በታችም ከሆነ የሚሻሻል ነገር ነው። ሁሉም ሊዳብሩ የሚችሉ ነገር። ዜሮም ከሆነ ግን ይለያያሉ ማለት አይደለም። ቅድሞ ይታረምና ይተሻሻል ይሄዳል። አዎ ማዳበር የምንችለው ባህሪያቶች ናቸው እነዚህ። አዎ። ስለዚህ ሰዓታችንም ሄዷል።